ስዩም መስፍን ማን ነው? ባድመ እናርሱ የአንድ ቢላዋ ሁለት ስለቶች ናቸው። የንጹሃን ወጣቶች አንገት ተገዝግዘው ታርደዋል። ለኢትዮ ኤርትራ ወታደር ስዩም አሳራጁ ባድመ መቀበሪያው ናቸው። ደሞ ከሱም ብሶ በሞቱ አፋፍ ላይ ቆሞ ንሳሐ ከመግባት ስለ አብይ ኖቤል ሽልማት አቃቂር ሲያወጣ ይውል ነበር። ደሞ ከርሱም ብሶ በመጸጸቻ አድሜው አብይ እንዴት አድርጎ የግድቡን ገንዘብ ቀርጥፎ እንደበላ ተንታኔ ይሰጥ ነበር። ይኸው እርግማን ትራስጌ ላይ እንደወለዱት የሚንጊ ልጅ በሰቀቀን ኑሮ ከገደል አፋፍ በጥይት ተገፍትሮ ሞቷል። እንደ ሰው ሲሰሙት ልብ ካላዘንኩ ቢልም ፈራጅ መሆን በሰው ልጅ ባያምርም ያሟሟት ለዚህ ሰው ቢያንስበት እንጂ የሚበዛበት አይደለም። ይሄም እንደ ሰው አለፍ ሲልም እንደ ሴት ለማለት ስለማያመች እንዲህ ብለን እንቋጨው። ፈተህ በጥይት ተመስላ ስዩምን መታዋለች። ስዩም መስፍን ማን ነው? የተወለደ፣ የታደገ፣ የተማረ፣ የተሸፈተ፣ የት ሸፍጥ ሰራ፣ የታረፈ። ቢቢሲ ይሄን እጥር ምጥን ያለ በጨዋ ደንብ የተዘጋጀ ጽሑፍ አስፍሮት ነበር። እኔ ነፍስ ቢምር እየተማጸንኩ እንዲሰጠኋችሁ የቀድሞው የውጭ ጉዳይ ሚኒስተር አቶ ስዩም መስፍን ወይም አምባዬ በትግራይ ውስጥ የተከሰተውን ወታደራዊ ግጭትን ተከትሎ በተፈላጊነት የስም ዝርዝራቸው ከወጣ ከፍተኛ የህወሓት አመራሮች መካከል አንዱ የሆኑት የቀድሞው የውጭ ጉዳይ ሚኒስተር አቶ ስዩም መስፍን በአገሪቱ የጸጥታ ኃይሎች ረቡዕ ጥር 5 2013 ዓ.ም መገደላቸው ተገልጿል። አቶ ስዩም መስፍን ከፍተኛ የህወሓት አመራር ሆነው ከ20 ዓመታት በላይ የኢትዮጵያ የውጭ ጉዳይ ሚኒስተርና በቻይና የአገሪቱ አምባሳደር ሆነው የሰሩ ሲሆን ከህወሓት የትጥቅ ትግል ጀምሮ ከፍተኛ ተጽዕኖ የነበራቸው ግለሰብ እንደነበሩ ይነገራል። ስዩም ወይም አምባዬ መስፍን። ስዩም መስፍን በ1940ዎቹ መጀመሪያ ትግራይ ውስጥ አዘባ ተብሎ በሚጠራው የአጋሚ አውራጃ ቀበሌ ነው የተወለዱት። የአንደኛ ደረጃ ትምህርታቸውን በአዲግራት ከተማ አጋዚ ትምህርት ቤት በመከታተል በባህር ዳር ፖሊቴክኒክ ኮሌጅ የዲፕሎማ ምሩቅ ናቸው። ከፍተኛ ትምህርታቸውን ለመቀጠል ወደ አዲስ አበባ ዩኒቨርሲቲ የገቡት አቶ ስዩም በዩኒቨርሲቲው የትግራይ ተማሪዎች ማህበርን ካቋቋሙት መካከል አንዱ ናቸው። በ1965 ዓ.ም ማህበሩ በድብቅ ወደ ተመሰረተው የትግራይ ብሔር የፖለቲካ ቡድን ሲሸጋገር ስዩም ፓርቲውን ከመሰረቱት 7 የዩኒቨርሲቲ ተማሪዎች አንዱ ነበሩ። የንጉሱ ስርዓት መውደቅን ተከትሎ በርካታ ወጣቶች የተለያዩ የፖለቲካ ፓርቲዎችን በመመስረት እንቅስቃሴ ሲያደርጉ የትግራይ ብሔር ፓርቲ አባላትም የትግራይ ሕዝብ ጥያቄዎች በትጥቅ ትግል ነው የሚፈቱት በማለት ጠመንጃ አንስተው ትግል ለመጀመር ወደ ትግራይ በረሃማ አካባቢዎች ሄዱ። አቶ ስዩም መስፍንም የዚህ ውሳኔ አካል ሆነው ከጓዶቻቸው ጋር ወደ ትግራይ አቀኑ። ስዩም በትጥቅ ትግል። የትግራይ ህዝብን ጥያቄዎች ለመመለስ ትጥቅ ትግል እንዲጀመር ከተወሰነ በኋላ የንቅናቄው አመራር በሶስት የተለያዩ መንገዶች የተሰጠውን ዓላማ እንዲፈጽም ተወሰነ። አንዱ ቡድን ወደ ደደቢት በረሃ በመሄድ የትጥቅ ትግሉን መጀመርን ይፋ እንዲያደርግ፣ ሁለተኛው ወደ ኤርትራ በመሄድ የትጥቅ ትግል ተሞክሮ እንዲወስድ፣ ሶስተኛው ደግሞ በከተማ ውስጥ ፖለቲካዊ ስራዎች እንዲመራ ተደረገ። በዚህም አቶ ስዩም መስፍን ወደ በረሃ በመሄድ የትጥቅ ትግሉን ከጀመሩት 11 ሰዎች መካከል አንዱ ነበሩ። ቤተሰባቸው አምባዬ ብሎ መጠሪያ ስም ያወጣላቸው አቶ ስዩም ወደ ትጥቅ ትግል ከሄዱ በኋላ ግን ሁሉም ስማቸውን ሲቀይሩ አብሯቸው ከነበሩት ጓዷቸው መካከል አንዱ የሆነው ታጋይ ስሁል ስዩም የሚለውን ስም ሰጣቸው። በ1970ዎቹ አጋማሽ ድርጅቱን ከሚመሩት አንዱ በመሆን የተመረጡት አቶ ስዩም አዲያባ ተብሎ በሚጠራው አካባቢ ከመንግስት ሰራዊት ጋር በተደረገው ከባድ ውጊያ ጭንቅላታቸውን ተመተው ኤርትራ ውስጥ ሕክምና እንደተደረገላቸው ጽናት በተሰኘ መጽሐፍ ላይ ሰፍሯል። ታጋይ መሐሪ ተህለ ወይም ሙሴ ከኤርትራ ህወሓት ወደሚመራው የትጥቅ ትግል ከተቀላቀሉ ጥቂት ቀደምት ታጋዮች በመንግስት ተይዞ በሽረ እንደ ስላሴ ከታሰረ በኋላ ስዩም ሙሴን ጨምሮ የታሰሩትን ታጋዮች ለማስፈታት የተዘጋጀውን የሙሴ ኦፕሬሽን ለመፈጸም የአእምሮ ህመምተኛ በመምሰል ስለላ ላይ ተሰማርተው እንደነበር ታሪካቸው ያትታል። ስዩም የህወሓት መልእክተኛ።
አቶ ስዩም ከ1969 ዓመተ ምህረት መጨረሻዎቹ ጀምሮ የህወሓት የውጭ ጉዳይ ኃላፊ ሆነው ለ15 ዓመታት በሱዳን የሰሩ ሲሆን በካርቱም ቆይታቸውም ስማቸው ወደ ሙሳ ተቀይሮ እንደነበርም ይነገራል። አቶ ስዩም በ1983 ዓመተ ምህረት ከመለስ ዜናዊና ከብርሃነ ገብረ ክርስቶስ ጋር በመሆን በለንደን ከመንግስት ጋር ሲደረግ በነበረው ድርድር ላይ ተሳትፈዋል። ህወሓት ወይም ኢህአዴግ የደርግ ስርዓት ጠሎ አዲስ አበባን ሲቆጣጠር የወቅቱ የሱዳን ፕሬዝዳንት የነበሩት ኦማር አልበሽር በዋሷቸው አውሮፕላን ከሌሎች ጓዶቻቸው ጋር ወደ አዲስ አበባ በሚጓዙበት ጊዜ የቴክኒክ ችግር አጋጥሟቸው ነበር። በዚህ ምክንያት አውሮፕላኑ ከባድ አደጋ እንደሚገጥማት በተረዱ ጊዜ ለ17 ዓመታት የመሩት ትግል በድል ተጠናቆ ማየት አለመቻላቸው ከባድ ድንጋጤ ውስጥ ከቷቸው እንደነበር ይነገራል። ነገር ግን የፈሩት ሳይደርስ በሰላም አዲስ አበባ ገቡ። ስዩም የውጭ ጉዳይ ሚኒስተር። በህወሓት መሪነት ኢህአዴግ የሀገሪቱን ስልጣን ከተቆጣጠረ አንስቶ አቶ ስዩም መስፍን ለ20 ዓመታት የውጭ ጉዳይ ሚኒስተር በመሆን በቁልፍ የመንግስት ስልጣን ላይ ቆይተዋል። ከኢትዮ ኤርትራ የድንበር ጦርነት ማብቃት በኋላ በ1993 ዓ.ም በህወሓት አመራሮች መካከል ክፍፍል ሲፈጠር አቶ ስዩም ከጠቅላይ ሚኒስተር መለስ ዜናዊ ጎራ ከተሰለፉት መካከል አንዱ ነበሩ። ከድንበሩ ጦርነት ጋር በተያያዘ በዓለም አቀፍ የግልግል ፍርድ ቤት ለደም አፋሳሹ ጦርነት ዋነኛ ምክንያት የነበረችው ባድመን ለኤርትራ ወስኖ እያለ ለኢትዮጵያ እንደተወሰነ አድርገው በቴሌቪዥን መግለጫ በመስጠት ህዝብ የድጋፍ ሰልፍ እንዲወጣ በማድረጋቸው በተአማኒነታቸው ላይ ዘወትር የሚጠቀስ ጠባሳ ጥሏል። በተጨማሪም ኢትዮጵያ በዙሪያዋ ካሉ ጎረቤት ሀገራት ጋርም መልካም ግንኙነት እንዲኖራት ለማድረግ አስችለዋል ቢባልላቸው ከኤርትራ ጋር ግን የድንበር ግጭቱ ሳይፈታ እንዲቆይ በማድረግ ግጭቱ በሰላማዊ መንገድ እንዲፈታ ያደረጉት ጥረት የለም ተብለው ይተቻሉ። በተጨማሪም ህወሓት በኢህአዴግ ውስጥ በነበረው ጠንካራ የበላይነት ወቅት በሀገሪቱ ውስጥ ለተፈጸሙ የሰብአዊ መብት ጥሰቶች ተጠያቂ ናቸው ተብለው ይከሰሳሉ። በሌላ በኩል አቶ ስዩም የውጭ ጉዳይ ሚኒስተር ሆነው በቆዩባቸው ዓመታት የኢሲያ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ከፍተኛ ጥረት ያደርጉ እንደነበር ይነገራል። በዚህም ምክንያት የሚኒስተርነት ቦታቸውን ሲለቁ በቻይና የኢትዮጵያ አምባሳደር በመሆን ለ6 ዓመታት ሰርተዋል። ስዩም ከለውጡ በኋላ ጠቅላይ ሚኒስተር አብይ አህመድ ወደ ስልጣን ከመጡ በኋላ አቶ ስዩም ወደ ውጭ ጉዳይ ሚኒስተር ተመልሰው ማገልገል ጀምረው ነበር። ነገር ግን በተመደቡበት ክፍል ደስተኛ እንዳልሆኑ በመግለጽ ወደ መቀለ እንደሄዱ ይነገራል። በፌዴራል መንግስቱና በህወሓት መካከል የተፈጠረው መካረር በበረታ ወቅት አቶ ስዩም በተለያዩ አጋጣሚዎች በመገናኛ ብዙሃን ላይ በመቅረብ ጠቅላይ ሚኒስተሩን አጥብቀው ሲተቹ ቆይተዋል። በአንድ ቃለ ምልልሳቸውም የኖቤል ኮሚቴ ለጠቅላይ ሚኒስተሩ በሰጠው የሰላም ኖቤል ሽልማት ላይ እየተወዛገበ መሆኑን በመግለጽ ሽልማቱን ለማስመለስ እያሰበ መሆኑን መግለጻቸው መነጋገሪያ ሆኖ ነበር። የሽልማት ኮሚቴውም በእንዲህ አይነቱ ጉዳይ ላይ እንዳልተነጋገረና አንድ ጊዜ የተሰጠ የኖቤል ሽልማት እንደማይመለስ ማብራሪያ መስጠቱ ይታወሳል። የኢትዮጵያ ሰራዊት የክልሉን ዋና ከተማ መቀለን በቁጥጥር ስር ከማስገባቱ ቀደም ብሎ እስካለው ጊዜ ድረስ አቶ ስዩምና የህወሓት ከፍተኛ አመራሮች በከተማዋ የቆዩ ሲሆን ከዚህ በኋላ ግን ከከተማዋ ወጥተው ወደ ተለያዩ የትግራይ አካባቢዎች መሄዳቸው ተነግሮ ነበር። የእስር ማዘዣ ከወጣባቸው ግለሰቦች መካከል አንዱ የነበሩት አቶ ስዩም መስፍንና ሌሎች ጓዶቻቸው ያሉበት ቦታ በጸጥታ ኃይሎች ተከቦ እጅ እንዲሰጡ የቀረበላቸውን ጥሪ ባለመቀበል ጥር 5 2013 ዓ.ም በተወሰደባቸው እርምጃ መገደላቸውን የኢትዮጵያ መከላከያ ሰራዊት በሰጠው መግለጫ አሳውቋል። መቀለ በኢትዮጵያ ሰራዊት እጅ ውስጥ መግባቷን ተከትሎ ከነበሩት ጥቂት ቀናት ውጪ የህወሓት አመራሮች ለየትኛውም የመገናኛ ብዙሃን ምንም አይነት መግለጫ ሰጥተው ስለማያውቁ ስለተገደሉት አመራሮች ከቡድኑም ሆነ ከሌላ ወገን የተሰማ ነገር የለም። ቢቢሲ በባህሪው ፍትሐዊና ሚዛናዊ ካልሆንኩ የሚለው አመል ስላለው የስዩምን ነገር በደበስባሳው ነግሮናል። ጋዜጠኝነት ለፍረጃ አልተሰራችም። ቢሆንም ግን የሰረቀን ሌባ ብሎ መናገር ኃጢአት አልነበረም። ለማንኛውም የሆነ ሁሉ ይሄ ነው። ውዶቼ ሆይ እናሳ ምን አሰባችሁልኝ? ዛሬ ስላቆየን ዕለታዊ መረጃ ምን የምትሉኝ አለ?
ምን የምትነግሩኝ አላችሁ? በቸር ያቆየን ፈጣሪ በቸር ዛሬን ያሳርፈን ፍቅር ካለበት ያሳርፈን በሉ ሰላም ቆዩኝ።